ተናስተልን ውድ ሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ እንኳን ለአባቶች ቀን በሰላም አደረሳችሁ በዚህ መሰናዶ ስለ አባቶች ጥቂት ለማለት ነው ካባቴ ጀምራለሁ እናንተም በእያላችሁበት መልካም የአባቶች ቀን ብላችሁ አባቶቻችሁን መልካም ምኞት እንድትመኙላችሁ በህይወት ያቆየላችሁን ፈጣሪ ያመሰግናችሁ ተገቢውን ክብር ምስጋና እንድትሰጡ እንዲሁ ደግሞ ፈጣሪ ሳይፈቅድ ወደ እነቱ ቦታ ወደ ፈጣሪ የሄዱትን ደግሞ ፈጣሪ ነፍሳቸውን ባጸደገነት እንዲያኖር እየተመኘን እነሱን ተክተው አባት ለሆኑን በህይወት ላሉ እንድናመሰግን ነው ይሄንን ፕሮግራም መልካም ያባቶች ቀን በማለት ለማሰናዳት የወጠንኩት እንግዲህ ብዙ ጊዜ በሀገራችን የእናቶች ቀን መከበር ከጀመረ በኋላ ሙዚቃዎቻችንን ስንመለከት ለእናት ያለን ፍቅር ከእናት ጋር ያለን ጥብቅ ቅርኝትና ግንኙነት ይታወቃል በተለይ በኢትዮጵያ ቀላልም አይባልም ከአባቶቻችን ጋር ያለንም ግንኙነት እንዲሁ ቀላልም ይባል አይደለም በተለይ ግን ሙዚቃውም የኪነ ጥበብ ሥራውም ብዙ ነገሩ ለናት ያደላል ያው መቼም ሀገራችንን በእናት አይደል የምትመሰለው ስለዚህ የአባቶች ቀን ብለን ስለ አባት የተሰሩ ሙዚቃዎችን ስናነሳ ግንባር ቀደም አድርገን የምንጠራው የግርማ ተፈራ ካሳን አባቤ የተሰኘውን ዘፈን ነው። በአንድ ወቅት ግርማ ተፈራ ካሳ ይህንን ሙዚቃ ስለሰራበት ጊዜ ተጠይቆ ምላሽ ሲሰጥ እንግዲህ በ1980ዎቹ መጨረሻ አካባቢ ለመጀመሪያ ጊዜ እንደሰራውና ከዛም በኋላ እንግዲህ በ90ዎቹ መጨረሻ ላይ እንግሊዝ ሀገር ሆኖ በድጋሚ እንደሰራው ተናግሮታል ሙዚቀኞች ስራዎቻቸውን በተለያዩ የምሽት ክበቦች በተለያዩ መድረኮች ላይ ያቀርባሉ ግርማ ተፈራ ካሳ ግን አባብዬ የተሰኘው ስራውን በቁጥር 2 3 ሊባል በሚችል ደረጃ መድረኮች ላይ እንዳቀረበው ነው የተናገረው ለዚህም ምክንያቱ እንግዲህ በተለይ በምሽት ክበባት ውስጥ የሙዚቃ ስራዎቻቸውን በሚያቀርቡበት ውስጥ በቡድን ሆነው ለመጫወት የሚመጡ ሰዎች ከነዛ መካከል አንዱ አባቱን ያጣ ይኖራልና ስሜቱ ይረበሻል ስለዚህ ሊዝናኑ የመጡ ሰዎችን ስሜት አረብሽን በሚል ብዙ ጊዜ አልጫወተውም ሲል ተናግሮ ነበር በመቄዶንያ ያረጋውያንና የአይምሮ ህሙማን መርጃ ማዕከል በተዘጋጀ ዝግጅት ላይ ያባቶች ቀንን ምክንያት በማድረግ በተዘጋጀ ዝግጅት ላይ ከአራት አመት በፊት መድረክ ላይ ተጫውቶ ነበርና በዚህ ጊዜ ውስጥ እንግዲህ ይህንን ሙዚቃ አባቶችን ሰብስቦ በአንድ መጠለያ ውስጥ እንክብካቤ ያደረገ እያኖረ ለሚገኘው ለመቄዶንያ መስራች ለክብር ዶክተር ቢኒያም በለጠ ይሁንልኝ ሲል አበርክቶውን አስተላልፎ ነበር አባት አልበሴ የመቄዶንያ አባት ለቢኒያም የዘፈን ለቢኒያም ዴዲኬት አድርጌያለሁ እንግዲህ በኪነ ጥበብ ስራዎች ውስጥ አባትን ስናነሳ የግርማ ተፈራ ካሳ እኔስ አባብዬ የተሰኘውን ሙዚቃ ነው ከፊት አስከትለን አንድ እንነለው ከዛ በኋላ ብዙም የሚያስከነዱ ወይንም ይሄንሃል አሉ ብለን እንንጠራቸው ባይኖርም ደጋግመን ከምንሰማው ሙዚቃ መካከል እኔስ አባብዬ የተሰኘው ሙዚቃ አንዱ ነው ዛሬ ያባቶች ቀንን ምክንያት አድርገን ግንቦት 15 ነው እንግዲህ በአገራችን በኢትዮጵያ ያባቶች ቀን የሚከበረው ይሄንን ቀን እንግዲህ ከዛሬ ለተሰኞ ነው ዛሬ እንግዲህ እስከ አርብ ድረስ እስከ ግንቦት 19 ድረስ በመቄዶንያ ያረጋውያንና የአይምሮ ህሙማን መርጃ ማዕከል ያባቶች ቀን ታስቦ ተከብሮ ይውላል መደዳውን ማለት ነው ዋንኛ አላማውም ለአባቶች ክብር መስጠት ጋቢ ማልበስን ያለም ነው ማንኛውም ተመልካች ማንኛውም ሰው ጋቢ ይዞ ወደ መቄዶንያ ያረጋውያንና የአይምሮ ህሙማን መርጃ ማዕከል ቢሄድ በአሉን ቢታደም በመቄዶንያ ማዕከል ውስጥ በጣም ብዙ አባቶች ለሀገር ውለታ የዋሉ አባቶች በድሜ ማምሻቸው ላይ ሚጦራቸው
አተው ሜዳ ወድቀው የነበሩ ጠያቂ አተው የነበሩ በአንድ ላይ ተሰብስበው በጥሩ እንክብካቤ በሚቄዶንያ አገልግሎት ያገኙ ነውና የሚገኙት አብዛኛውን የኢትዮጵያ አባቶችንም ይወክላሉ ተብሎ ስለሚታሰብ በዛ በአሉ እየተከበረ ነው የሚገኘው ከዛሬ ጀምሮ ማለት ነው። የአባቶች ቀን በሀገራችን ግንቦት 15 የተከበረበት ዋንኛ ምክንያት ደግሞ እንግዲህ ጀግኖች አባቶች በአድዋ ጦርነት ድል አድርገው ወደ ሀገራቸው ወደ ቤታቸው የገቡበት ወደ ቤታቸው የገቡበት ወቅት ግንቦት አጋማሽ ስለነበረ ነው። እንግዲህ ወደኛ ሀገር ከኛው ታሪክ ጋር በሚስማማ መልኩ የአባቶች ቀን በኢትዮጵያ ሊከበር የቻለው መከበር ከጀመረም እንግዲህ 13 አመታትን እንዳስቆጠረ መረጃዎች ይጠቁማሉ። እንግዲህ ወደ ሌሎች ሀገራት የአውሮፓ ሀገራት ስንመለከት የካቶሊክ እምነት ተከታይ በሆኑ የአውሮፓ ሀገራት የአባቶች ቀንን የቅዱስ ዮሴፍ ቀን በማለት ነው እንግዲህ የሚያከብሩት። በእኛ የቀን አቆጣጠር መጋቢት 10 በፈረንጆቹ የዘመን ቀመር ደግሞ ማርች 19 ነው የሚያከብሩት። ወደ አሜሪካ ስንሻገር የአባቶች ቀን እንዲከበር መነሻ ወይንም ሰበብ የሆነች አንዲት ሴት አለች። ሶኖራ ስማርት ዶት የተባለች ሴት ነች። ዊሊያም ጃክሰን ስማርት የተባለው አባቷ ከአሜሪካዊው የእርስ በርስ ጦርነት ተርፎ በመመለሱ ለሱና ለሌሎች አባቶች ክብር ስትል ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1910 ሰኔ በገባ በሶስተኛው እሁድ የአባቶች ቀንን በአሜሪካ ማክበር ተጀምሯል። እንግዲህ በተለያዩ አገራት በራሳቸው መነሻ ከራሳቸው ምክንያት ጋር ተነስተው የአባቶች ቀንን ያከበሩ ነው። ብዙ ጊዜ ቀናት ተመርጠው ይሄ ቀን የእናቶች ቀን ነው፣ ይሄ ቀን የአባቶች ቀን ነው ሲባል ቀሪውስ ቀናት 365 ቀናት አሉን፣ ሌሎቹ የነሱ አይደለም ወይ የሚል ጥያቄ ብዙ ጊዜ ይነሳል። ሁሉም ቀን የነሱ ነው። በተለይ ብለን ግን በልዩ ትኩረት እንኳን አደረሳችሁ፣ እንኳን ለአባቶች ቀን አደረሳችሁ፣ አባቴ እንኳን ለአባቶች ቀን አደረሰህ ብለን እምንልበት ነው ብዬ ነው እማምነው። ብዙ ጊዜ እንደዚህ አይነት ሐሳቦች ስለሚነሳ ነው። ዛሬም እንግዲህ ግንቦት 15 የአባቶች ቀን ነውና ለአባቴ ለአቶ በዙ ገብሩ እንኳን ለአባቶች ቀን አደረሰህ ልበል። አጋጣሚውን ተጠቅሜ ለተመልካቾቻችን ባጠቃላይም እንኳን ለአባቶች ቀን አደረሳችሁ ለማለት እወዳለሁኝ። እንግዲህ አባቴን በእድሜ ስለቆየህልኝ እንኳን አደረሰህ ልልህ ስለቻልኩ እጅግ በጣም ደስ ብሎኛል። ጋሽዬ እንኳን ለአባቶች ቀን አደረሰ፣ ረጅም እድሜና ጤና ይስጥልኝ እያልኩኝ መልካም ምኞቴን እገልጻለሁ። እንዲሁም የልጆች አባት ባለቤቴን ተስፋዬ አማረን መልካም የአባቶች ቀን ለማለት እወዳለሁኝ። እንግዲህ የአባቶች ቀንን ምክንያት አድርገን ጥቂት ነገር ጥቂት መረጃ ለመስጠት ነው የሞከር ነው። ቀደም ሲል ጠቆም እንዳደረግ ነው በመቄዶንያ የአረጋውያንና የአይምሮ ህሙማን መርጃ ማዕከል ውስጥ በጣም ብዙ አባቶች አሉ። በመምህርነት ሙያ በተለያየ መስክ ለሀገር የሰሩ በእድሜ ማምሻቸው ላይ ሰብሳቢ ያጡ በመስራቹ በክብር ዶክተር ቢኒያም በለጠ አማካኝነት እንግዲህ በመቄዶንያ ድጋፍ እየተደረገላቸው የሚገኙ አባቶች እጅግ በጣም ብዙ ናቸው። አብዛኛው አባቶች እዛ ስለሚገኙ በአንድ ማዕከል ውስጥ ስለሚገኙ የአባቶች ቀንን ለማክበር እንግዲህ እስከ አርብ ድረስ መሰናዶ በዛ ተዘጋጅቷል። ጋቢ ማልበስ በሚልም የተዘጋጀ መርሃ ግብር ስላለ ያመቻችሁ በሀገር ውስጥ ያላችሁ በተለይ በአዲስ አበባና በአካባቢዋ ላይ የምትገኙ ተመልካቾቻችን ወደ መቄዶንያ የአረጋውያንና የአይምሮ ህሙማን መርጃ ማዕከል ብትሄዱ፣ በነገራችን ላይ መቄዶንያ ብቻ አይደለም አረጋውያንን የሚደግፈው በጣም ብዙ አሉ። ለምሳሌ ያህል በጎንደር እና በአካባቢዋ ላይ የምትገኙ ተመልካቾቻችን በመና የአረጋውያን መርጃ ማዕከል ውስጥ ብትሄዱ በጣም ብዙ አባቶችን ታገኛላችሁ። ለሀገር ውለታ የሰሩ በእድሜ ማምሻቸው ላይ ጧሪ ቀባሪ ሳያገኙ ቀርተው በመና የአረጋውያን መርጃ ማዕከል ውስጥ የሚገኙ ብዙ አሉ። እንግዲህ ወደዛ ብትሄዱ እንዲሁም ደግሞ ክብር አረጋውያን የሚልም እዚህ አዲስ አበባ ውስጥ እንዳለ ይታወቃል። በወይዘሮ ወርቅነሽ ሙኒ አማካኝነት
የተከፈተ ማዕከል ነው። ብዙ አረጋውያን እናቶችም አባቶችም በዛ ስፍራ ይገኛሉ። ባመቻችሁ ቦታ ላይ ሄዳችሁ እንግዲህ የአባቶች ወግ ጣፋጭ ነው። ባይወልዱንም በእድገታችን ውስጥ አስተዋጽኦ ያላቸው በማንነታችን ውስጥ ትልቅ ድርሻ ያላቸው አባቶች ብዙ ናቸው። በሰፈራችን በአካባቢያችን ያሳደጉን የከሌ ልጅ ብንባልም በመጠሪያችን እከሌ የሚባል አባት የማንነታችን የዘራችን መነሻ ምንጭ ሆነ አባት ቢኖረንም እንግዲህ ልጅነታችን ውስጥ አስተዋጽኦ ያበረከቱ በጣም ብዙ ናቸው። ያነጹን ያረቁን ብዙ አባቶች ናቸውና እነዚህም አባቶች እንግዲህ እንኳን አደረሳችሁ ሊባሉ ይገባሉና በእያላችሁበት እንኳን አደረሳችሁ በሏቸው። በመንገድ ላይ አባት የሆኑ ሰዎችን ስታዩዋቸው መልካም መኞታችሁን ተመኙላቸው። እንኳን ለአባቶች ቀን አደረሳችሁ በሏቸው። ምክንያቱም መልካም ስሜትን ይፈጥራልና አውደ ዓመት ሲመጣ በሀገራችን እንኳን አደረሳችሁ መባባሉ የሚፈጥርብን ስሜት ምን ያህል እንደሆነ እናውቀዋለን። ማለዳ ላይ እንዴት አደርክ እንዴት አደርሽ መልካም ቀን ይሁንልሽ ስንባባል በጠዋት የሚፈጥርብን ፖዚቲቭ ኢነርጂ አለና አንተም ወደ ሸገር ኢንፎ ሚዲያ ተከታታዮች ባጠገባችሁ በዙሪያችሁ ያሉ አባቶችን እንኳን ለአባቶች ቀን አደረሳችሁ እንድትሉ በዚሁ አጋጣሚ ግብዣዬን አቀርባለሁኝ። የተለየ የአባት ታሪክ አለን እምትሉ ካላችሁም የአባቶች ቀንን ምክንያት አድርገን እስከሚቀጥለው አርብ ድረስ ስለሚከበር ታስቦ ስለሚውል ልዩ የአባቶችን ታሪክ ለማቅረብ አለን ይሄው ካላችሁ ደውሉልን። በቴሌግራምም መልእክት አስቀምጡልን። ደስ ብሎን እንኳን አደረሳችሁ ብለን የነገራችሁን አባት ጋር ሄደንም እንደምንሰራ ከወዲሁ ለመግለጽ እወዳለሁ። በግርማ ተፈራ ካሳ ሲማ ላይ እኔስ አባብዬ ዋሴ ጠበቃይ ይላል። በጣም ልብ የሚነካ ዘፈን ነው። የአባትን ዋስ ጠበቃነት በላቡ አጉራሽነትን የሚገልጽ ነው። እናትነት እውነት፣ አባትነት እምነት ይባላል። በሀገራችን እምነታቸውን ጠብቀው በአባትነት አኩርተው ልጆቻቸውን ለቁም ነገር ያበቁ እንደ አባት ጥላ የሆኑ እልፍ ናቸው። እንኳን የወለዱ ያልወለዱ የነፍስ አባት የተባሉ የሰፈር አባት ሽማግሌ የመልካም አባት የሰላም አባት የተባሉ በጣም ብዙ አሉ በየአካባቢያችን ብንመለከት። ስለዚህ ባጠቃላይ እንኳን አደረሳችሁ። በዚህ ሰዓት ሀገርን ላቆያችሁልን ስንጣላ መታስታርቁን ስናጠፋ የምታርቁን አባቶች እንኳን አደረሳችሁ። መልካም አባቶች ቀን ይሁንላችሁ ለማለት ወዳለሁ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ ነው።